ትሰራል? ምንም ስራ አገለግላል? አገለግላለሁ። ስራዬ ሰራለሁ አይደል ያለችሁ? ስራዬ ማንተ ማምለክ ነው። የግድ ቆርቆሮ መቀጥቀጥ አለብን እንዴ? ያላለፍከው ህይወት የለም። አንተ ማለት የሰልፍ ሰው ነህ። ከአንደኛው ስታመልጥ በሌላኛው ተስባ ለማጥፋት ታሪክን ለማበላሸት ያልዘመተ የሰልፍ ማአት የለም። ምንም አንተ በት የለኝም እኔ ለማናገር። አንዱን አልፈ ገና መስገነ ሳጨርስ ሌላ ይዘብራረቀብሃል። ያንተ ጠላቶች ሰይጣን ያስነሳቸው ሰዎች ናቸው። ለዚህ ነው መጽሐፍ ቅዱስ ሰዎች በእኛ ላይ በተነሱ ጊዜ የተነሱባችሁ ሁሉ ዛሬ ይውደቁ። አሁን እንኳን በትልቅ ግራ መጋባት ውስጥ ሆነ ነው እዚህ ቤት የመጣኸው። እውነት ነው፣ እውነት ነው። እኔ በዚህ ዘይት ስጸልይ በአንተ ቤት ውስጥ ሰይጣን ይዞ የመጣው ሰልፎች ሁሉ ዛሬ ምንጫቸው ይደርቃል። አሜን፣ አሜን። ማገለግልህ አንተን ከሆነ እኔን አሳርፈኝ አልከው ጌታ። አሜን። እውነት ሸት፣ እውነት፣ እውነት። ረፍት ነው የፈለከው። እውነት ነው፣ እውነት ነው። አንተ የወጣበት የዘራረክ ከባድ አረከ። አቤት። አባቶ ይሄ ሰይ ሲያገኘው የዚህ ሰው ታሪክ ይቀየር። አሜን። ሰልፉ ይበተን። አሜን። በዛቻ በመሐላ የተቀመጠ ልማድ ያለው መንፈስ የተገለበጠ ይሁን። አሜን። ቀኛቱ ከፍ አርጉና ነፃ ውጣ በሉት። አሜን። ጨምሩለት። አውጣ። ኤሳይ ሲያገኘው አሁን ምልክት ይሁን። አሜን። ይሄ የገባው ወርሳ ያልቅ ቤቱ ምልክት ይሁን። አሜን። አሁንም ጌታን ታገለግላላ? አገለግላለሁ። ግምቹ ቦታ አይደለም። አይደለው ቦታ ካመቻቸልኝ እኔ አገለግላለሁ። የሚሰራቸው ሁሉ አቆሚያለሁ፣ ትቻለሁ። አንተ አስተውሰኝ ብየጀን አጣምረ ቁጭ ይያል ቁጭ ይያል እኮ። ግን አሁን ምንም ዛም የለም። ምንም የለም እኮ አለ። ከኪሴም የለ ምንም የለም። ላንተ ግልጽ ጌታ ሆይ ተራርጫለሁ፣ አይቻለሁ፣ አግኝቻለሁ፣ አልቻልኩም። ሰልፍ ይበተን። ቻሚ ዘራረገን ተከትሎ የመጣ ህይወት ለማመሰቃቀል በዚህ ሰው ላይ ዘመተ ዘማች የወደቀ ይሆን። አሜን። ይሄ የገባው ሰኔ ወር ሳይያልቅ በዚህ ሰው ህይወት ምልክት ይሆን። አሜን። አቤት መንፈስ ቅዱስ መፈታት ይሁንልህ። አሜን። አፈንስጠኝ እስቲ 1 2 3 4 5 6 7 ለምን ነው ስራ ያቆምከው? አላወቅኩም እኔ በቃ ሁሉም ነገር ከእጄ ሲራገብ ብቻ ነው ያየሁት። አሁን የቸርች ነው። እኔ ምንም ቸርችም እኔ ትቻለሁ። ቃቆም ያለው ምንም የሚገባበት ቦታ ማላቆም። ጌታ ሆይ ላንተ ግልጽ ነው። እግዚአብሔር አይደለም የምደብቀው ሰው ነጭ። አዎ በቃ ትቻለሁ። ቁጭ አልክ? ቁጭ ነው በቃ ቤት። እና አሁን እንደኔ እንደኔ ልሰብክ ነው? እኔ የእግዚአብሔር ፍቃድ ከሆነ አላቆም። የእሱ ፍቃድ ከሆነ የቱ ለየት ጓል ያስቀምጠኝ እንዳስቀምጠኝ አላቆም። እኔ ነስብ የሚሄድ ሰው ነኝ። እንዴ ነው የምትኖረው? ዝም ብዬ ነው የምኖረው። ልጆች የሉም? አሉኝ። ትዳርስ? ትዳሬ ዝም የተዘበራረቀ ነው። የተዘበራረቀ ነው ትዳር። ያለ መርገም ሰልፍ ይበተን። አሜን። ይበተን በሉሲ። ስለዚህ ትዳርም ተዘበራርቋል። አገለግላለሁ ብለህም ቁጭ ብለሃል። ብዙ ሰልፍ ውስጥ ብዙ ጣውረድ ውስጥ ያለፍክ ሰው ነህ። አሁን ግን አታገለግልም አይደል? ካስቀመጠኝ የሱ ፍቃድ ከሆነ ብቻ ነው። እኔ አገለግላለሁም አላገለግልም አላልኩም። እኔ ዝም ብዬ የምኖር ሰው ነኝ። ካስቀመጠኝ ያስቀመጠኝ በቦታ አርፋለሁ ብዬ ነው ያለሁት። አሁን የስራ በር ይከፈት። አሜን። ሟርት ይፍረስ። አሜን። ይህ ሰው እንደኔ ቸርች ውስጥ አያገለግል። ይህ ሰው በገንዘብ ጌታን ያገለግላል። ምን ነው? አሜን በት። እንዴ አንተ እኮ ትልቅ ሰው የነበርክ ሰው እንዴ። ሰይጣን እንዴት ነው ድል ፈንታ አግኝቶ የሚያዘበራርቀው? አጀንዳው ይገልበጥ። አሜን። ይህ ሰኔ ወር ሳያልቅ ጌጤ የምትባል ሴት ታውቃታለህ? ጌጤ አለ። ጌጤ የቸርች ናት። ጌጤ ቸርች አይደለች እንደ የአክስቴ ናት። ጌጤ የምትባል አክስት የአባት እህት ነች። እህት በራሷ ናት። በጌታ አይደለችም። አይደለችም፣ አይደለችም። በራሷ ናት። በራሷ ጠንቋይ ቤት ምናምን ትሄዳለች። ጨሌ ምናምን አለ ቤቱ። ታውቃለህ ይህን ታሪክ? አለ አለ ብዬ አምናለሁ። ምን በጨሌ ታምናለች? ያው የተገለበጠ ይሁን። ጌጤ ላይ የሚሰራ መንፈስ ይወጋ። አሜን። ጌጤ ምኑ ናት? ያባቱ ለሱ ምኑ ናት? መስመሩን አቋረጥኩ። አሜን። አሁን ያንተን ብኩንነት ነው የሚፈለገው። ቸርች ውስጥ አታገለግልም የእግዚአብሔር ሰው። ምናልባት በሽምግልና ካገለግል አገልግሎ ቸርች ውስጥ ብዙ ነው። አሽመድምዶ ያስቀመጠው ይሽመድመድ። አሜን። ጌጤ ቤት ውስጥ በሱ ስም የሚሰራ ስራ ይሽመድመድ። አሜን።
አንተ አሜን ካልክ ሰፈር ላይ ያለ ይሽመደመታል። ጤናን የነካ ይሽመደመታል። ወደ ህይወት ሊገባ ያለ ተሽመድምዶ ይወርቃል። ስራው ያለው እሷ ዘር ውስጥ ነው ያለው። አባቱ አባት ዘር ላይ ኃይለኛ ነገር አለ። ስለዚህ አንተ እንዴ ትላንትና እንዴ አረበ ኢየሱስ ለሰይጣን ወደ ኋላ መውደቅ ይሁን። አሜን አሜን። ምን ነው አሜን በቱ? አሜን አሜን። ስለዚህ ከእሷ ጋር የምትገናኝበት መስመር አለ ከጌጤ ጋር? በፊት እንኳን ያው እንገናኝ ነበር፣ አሁን ተራርቀናል። እኔ ወደ እሷ ማልደም እሷ ወደ እኔ አትመጣም። ስራ አለ እየሰራችላችሁ ነው? አዎ። ወደዛ እጄ ማለቅ አንገናኝ። ለወንዶችም ለዘር በሙሉ እሷ ላይ ያለ አውሊያ መንፈስ አለ። አንተ ከሞት ያመለጥክ ሰው ነው። እውነት ነው እውነት ነው እውነት ነው። ለመግደል ፈልጎ ለመግደል እምቢ ስላለው መንፈሱ አሁን አሽመድምዶ ሽባ አርጎ ቤት ውስጥ ቁጭ አርጎታል። እግዚአብሔር እንደዚህ አለኝ፣ ምንጩን መትቼዋል። አሜን። ወይኔ ሰው ካለ በደንብ አሜን ይበለኝ። አሜን። ይሄ ወርሳ ያልቅ ጌጤ ላይ ገልጠልኝ ከሆነ መንፈሱ ዛሬ ይመጣ። አሜን አሜን። ጌጤ ራሱ የፈታች ሴት ባልፈታለች። አይ ይሄ እጣ ፈንታ አንተ ቤት እንዲገባ የተዝበረቅ ዝብርቅርቅርቅ ያለ ህይወት ውስጥ ያለች ሴት ናት። በእውነት ነው በእውነት። እና መንፈሱ አውሊያ ይሄ ምንድነው ይሄ በሰባት ሰዓትና 9 ሰዓት አካባቢ ሚቀለበል መንፈስ ነው ለሆለ ያለው። በኢየሱስ መስዋዕት የሚቀበል መንፈስ ነው ያለው። በጣም ይገርማችሁ ነገር አስለይቶ የሚያሳርድ መንፈስ ለሆለ የተቀመጠ ሙዳይ ላይ አስቀምጣ እንደ አምላክ በዚያ በቀትር ሰዓት ላይ ነው የምታመልከው። እግዚአብሔር ከእንደዚያ ላይ መንፈሱን መትቼዋል። አሜን። ይሄ ሰው ዛሬ ነፃ ይውጣ። አሜን። ሰልፉ የተበተነ ይሁን። አሜን። እዚህ ሳደርግ ለአንዴና ለመጨረሻ ቤቱ ዛሬ ያምለጥ። አሜን። አንተ ልቡስ ግትርነት አለ። እውነት ነው እውነት ነው። ግትር ሰው ናት። እውነት ነው እውነት ነው። ግትር ሰው ማለት ምን ማለት? እኔ አልኩት ይሁን አንቺ። እውነት ነው እውነት ነው እውነት ነው። ለእውነት ሰው ስህተትህን እንኳን ማመን አትፈልግም። እውነት ነው እውነት ነው። እኔ እግዚአብሔር እያወራኝ ነው። እውነት ነው። አሁን ትልቁ የዚህ ሁሉ መንፈስ ማረፊያ የዚህ መንፈስ መመቻ በር የከፈትከው አንተ ትክክለኛ የሆነ ስህተት እንደሆነ ሊናክ እያወቀ አፍ ግን አይሸነፍም። እውነት ነው። እና ልብክ ውስጥ እልህኝነት ነው ግትርነት አለ። እውነት ነው። ባለቤት የዋህ ሰው ናት። እውነት ነው። ስለዚህ የልብን ሀሳብ ተጠቅሞ ጌጤ ላይ ያለው መንፈስ አንተን አሽመድምዶ ቁጭ አድርጓል። ቤትህን ሊመታ ነው፣ ሊያመሰቃቅል ነው። እግዚአብሔር በማያልቅ ሰልፍ ውስጥ ከቶሃል። እግዚአብሔር ግን ስለ ራራልህ ዛሬ ይሄን መርገም ይሰብርልሃል። አሜን አሜን። ባለቤታውን ቤት ናት ያለችው? እቤት ነች። አዎ። ሄደህ ቶሎ ብለህ በአስቸኳይ ባለቤትን ይቅርታ ጠይቃት፣ አዝናብሃለች። ትክክል ነው ትክክል ነው። ይኸው ጌታ የቀባይ ምስክር። ልቡ አሎሎ ይመስል አንተ ፍንክች የለም ንክች የለም። እንተዋወቃለን? ትክክል ነው። እንተዋወቃለን? አንተዋወቅ። ተደዋውለናል? እኔ ዛሬ ለሰው ነው የመጣሁት፣ ለራሴም አይደለም። በቃ ዛሬ አንተ ጋር ነው የመጣሁት። ለሰው ነው የመጣሁ? ጠይቄ እንደውም ቦታውን ጠይቄ ለሰው ነው የመጣሁት። እግዚአብሔር ግን ለኔ ያው መንገድ ከፈተ። አጃጁ ወደ ጌታ አይደግ። እግዚአብሔር ቸር እኮ ነው። ከውጪ ነው ይሄንን ቸርች የምታቆ ከሆነ አዲስ አበባ ላይ አታጣም። ጠይቄ ስለምታቆ ድረስልኝ ለነፍስ ብሎ ሰው ነው ላከ እንጂ መጥቼ ማላቅ። አምጣው። የት ነው የሚኖረው? አሜሪካ ሳውዝላንድ ላይ ነው የሚኖረው። ቸር ጌታ የሞት መንፈስ የተገለበጠ ይሆን። አሜን። ቆይ ጸልያለሁ። ይሄ ሰው ዛሬ ይከፈት። አሜን። ምን ያደርጋል? 40 30 አመት 10 አመት 20 አመት ቸርች ውስጥ ተመላልሰ ከተመላለስከው ጌታ ጋር ካልተገናኘ እድሜ ቆጥረ ብትሞት ምን ያደርጋል? አሁን ቆይ ይሄ ሰው ባይጎበኝ ጌታን ያውቃል እየተባለ የሱ ጓደኞች ማንን የሚናገሩ ይመስላችኋል? ጌታን እኮ ነው የሚናገሩት። ያንተ ጌታ ምን አደረገልህ ነው የምትባለው። እኔ ለኔ ጌታ እኔ ምን አይነት አየር ነው የፈጠርኩለት? እንደገዛ ምኞቴ እየሄድኩ እንዴት ሆኖ ነው እሱ ወደ እኔ መጥቶ ስራዬን የሚሰራልኝ? የዚህ ሰው ልብ ከባድ ነው በጣም። ሶሪ በእውነት ውጪ ቢሆን እግዚአብሔር ከኔ ጋር ባይሆን ኖሮ እንዲህ መናገር የማልችል ሰው እንደሆን ካውቃለሁ። እናገር ዘንድ ግን አሁን ድፍረት የሰጠኝ ጌታ ነው። አሜን። ጌታ ነው። እኔ ማንንም መናገር አልችልም። ስለዚህ ቤት እንዲፈርስ እጅ እግርህን አጣጥፈ ቁጭ እንድትል ትላንትና ከከባድ ሞት ያመለጥክ ሰው እንደሆንክ አያለሁ። እውነት ሸት እውነት ነው እውነት ነው። አሁን ባለቤት የልጆች እናት ባንተ ላይ አዝናለች። እውነት ነው እውነት ነው።
ክንያቱም አንተ ማለት ከባድ ሰው ነህ። እኔ ጌታ ያወራኝ ነው። ብዙ እውነት ነው። ያንተን ማንነት ተጠቅሞ ቤትን ሊመታ፣ ያንተን ማንነት ተጠቅሞ አንተ በከፈትክለት በር ገብቶ ልጅን ልጆችን ሊመታ፣ ህይወትን ሊያመሰቃቅል አሽመድምዶ ያስቀመጠ ጌታ ላይ የሚሰራ መንፈስ ተወካ ይሆ እግዚአብሔር ዛሬ ማረፊያ ያሳጣው። አሜን። ስለዚህ ልብ ጋር ተቀየረ። ከባድ ሁኔታ ነው ያለው። ከፊት ያለው ነገር ጥሩ ነገር አይደለም። እውነት ነው። ባስቲኳይ አሁን ትሄድና ባለቤት ያቺ ቀናት ብዙ አታወራ። ትክክል ነው። እውነት ነው። ሰውን ይቅርታ መጠየቅ መሸነፍ ይመስላል። እውነት ነው። አሁን አውቆ እኮ ነው እግዚአብሔር የሚያዘው። ደጋደ የምትፈልገውን ሰው የሚፈልገውን ያዝሃል። ይሄ ወንድማ ይሄ አባት ያው ወንድማችን ቢሞት እንዲህ አንገቱ ይቆረጣታል እንጂ ሰው ይቅርታ አይደለም ይቅርታ የሰራውን ስህተት ራሱ አያምንም። እንዲህ ነው የምደብቀው። በጣም ለማሳመን ነው የምሮጠው። ያምኑልኛልም እንጂ አላምናቸውም። ፈው ተፈልጋ ያው እንግዲህ አታጨበጭብም። እኔ ታውቃለህ አቀነባብሮ አውርቶ ያሸንፋቸዋል እንጂ ስህተት እኮ እንደሆነ ያውቃል ነው። እሺ እነሱንስ እንደዛ አመለጠ፣ ይሄንን እስከ የት ያመልጣል? ማን ያመልጣል? እሱ አሁን እያወራ ያለው እላይ ያለው ደግሞ እውነት ነው የሚያወራው። ስለዚህ እኔ ሌላ ትንቢት አላወራም። ሰልፉ እንዲበተን ከታሰርክበት እንዲ ያን ትልቅ አእምሮ እያለክ እኔ ምንም መሆን የምትችልበት አቅም እያለክ አሽመድ ቸርች ውስጥ አንተ አታገለግልም። እኔ ግን እግዚአብሔር የቀባይ መስከረ በሮቹ ዛሬ ይከፈታል። አሜን። መቼ መሰለክ? ያቺ ሴት እዳዋን የከፈለችው እዳዋ የተከፈለላት ምን ሆና ነው? ታዛ ነው። ምን አይነት መታዘዝ መሰላችሁ? ሄጂና ከጎረቤት ቤቷ ምንድን ነው ያለው? ባዶ ነው። ባዶ የዘይት ማሰሮ ነው ያለው። ቤት ምንም የለም። ሄጂ ባዶ ሰብስቢ ሲል ከእግዚአብሔር ሰው ጋር አንተ እንዴት ነው የምታዘኝ? እኔ እዳ ክፈል ነው ያልኩትኝ። እንዴት ነው ሰፈር ሄጄ ደግሞ ልበል አላለችው። ቢገባትም ባይገባትም ነብይ ስለነበረ የእግዚአብሔር አፍ ስለነበረ ሄዳ በየሰፈሩ ሲተቿት፣ እቺ ደግሞ ባሉ አይሞተባት እዳ ያለባት ሲሉ ሰው ያለበት ወሬ አይጠፋም። ስትሽከረከር መጣችና አምጥቻለሁ አለች። ታዝዣለሁ ምን ላርግ ስትል ቤትሽ ያለውን የመጀመሪያውን ባዶውን ምን አርጊ? ብድግ አርጊ። አቲያኮሳታያ ብድግ አርጋ አንተ ስትገለብጣው ከጎረቤት የመጣውን ሁሉ የሚሞላ ምንጭ መነጨ። ስትታዘዝ አይተህ የማታውቀው ነገር ወደ ቤቱ ይገባል። ስለዚህ እግዚአብሔር ከታሰርክበት እስራት እንዲፈታ አሁን ካለህበት አትሞስፌር እንዲያወጣክ አሁን ያለህበትን የማይመቸውን ያንን ታሪክ እንዲቀይርልህ ከፈለክ ሌላ ቦታ እንዳትሄድ ቀጥታ ሚስት ጋር ሄደህ ይቅርታ ጠይቃት። አዝናባለች። እግዚአብሔር ምስክር ልጆችን ሁሉ ሰብስበው በቃ ምረት አድርጉልኝ ልጆች። እናንተንም በድያለሁ፣ እግዚአብሔርንም በድያለሁ፣ ራሴንም በድያለሁ ብለህ እርቅ አድርግ ቤት ውስጥ። እሺ እርቅ አድርገህ ቤተሰብን ሁሉ ይዘና እኔ ጸልያለሁ። ይህ አመት ሳያልቅ አንድ ነገር በቤቱ ይሆናል። አሜን አሜን። አፉ ላይ የተቀመጠ ማንኛውንም መርገም ዛሬ ሰብሬያለሁ። አሜን አሜን። የዚህ ሰው ታሪክ ይቀየር። አሜን። ሚስትህን ይቅርታ ጠይቃት፣ ተፈታ። አጨብጭባችሁ ለጌታ ክብር። አንተ ወንድሜ ቅድም የእግዚአብሔር ሴት መልእክት ስታመጣልኩ ምስቲ ላንተ ከወለጋ የሚወረወር ሊገል የሚፈልግ ጠላት አለ። ከየት አልኩ? ከወለጋ። ዛሬ ገዳይ እባብ ሲሞት ነው ያየሁት። አሜን አሜን አሜን። እጅ ላይ ያረከው ብር ነው? ይሄ ብር ነው? ማሰጠ ገዝቼ ነው። ከየት? ከገባላ ነው የገዛው። ቆይቷል። የት ቸርች ነህ? ሙሉ ወንጌል ነው የማመልከው። አይደለም። አሁን የት ነህ? የት ነው ቋሚነት የምታመልክበት? የለም። ይህንን እጅ ላይ ያረከውን ከየት አመጣ? ገዝቼ ነው። ገዝተህ ምን አረክ? ያኔ ቆይቷል። ንገረኝ። ከ18 ዓመት በፊት ነው
እኔ ያው የጌታ ሰው እንደተናገሩ ምስማር እኛን ቀጠቀጠን ብሎ ምልክት ተናግሮ ነው ቅድም ያለቀስኩበት። እኔ የንጻ ስራ ነው የሚሰራው። አሁን ገስተ እቺን ምናረክ ያንለ እኔ እኮ አሁን ወደ መንገድ ላስገባህኩ ስራ ሰዎች እየቀሙሽ ሲቸግር ሲያስቸግሩኝ ለምን እንደዚህ አታረግም ብሎ ሰው ጎትቶ ወሰደ። ወደግ ባለና አጠብጥባ አሁን አንተ ችግር እዚህ ጋር ያለው ቀለበት ላይ የተደገመው የደፍተራ ድግምት ማን ነው ይዞ ሄደው? ወንድም 3 አመት ነው ስራን ቢስለኝ አንዶ ሶስ እየቀማ ሲያስቸግረኝ እንዴ ዛት ተጠቀመው ብሎ ወሰደኝ። የት ወሰደ? ጦንቃ ቤት። ይኸውላችሁ ቀደም የእግዚአብሔር ሴት ያገለገለች አይኔን ክፍት አሹ ከፈተ ሰውየውን አሳየኝ። ከዛ ቀለበቱን አየሁ ያለው ጌታ አለኝ። አዎ አለ የዚህ ሰው መከራ እዚህ ጋር ነው ያለው ዛሬ ገላግለው አለኝ። እግዚአብሔር ይገላግልሃል በሉ ታጠገባቻለሁ። ይሄን ያው ለጠንቋይ ቤት ወስዶ ወንድ ሰው ነው የሰራው። ወንድሜ ነው ወንድሜ ነው የሄድክበት ጠንቋይ ምንድነው? ወንድ ነው ሴት? ወንድ ነው። ወንድ ጠንቋይ ጠይም ጠንቋይ? አዎ። ወፈር ያለ ትክክል። ጸጉሩ ገባ ያለ ትክክል ነው። ትደግብሎ ትላንት የረገመኝ ጉድ ትሆናለህ። ያንተ ነገር የተያዘው ይሄ ነገር ከመጣና እጅ ከገባ ጊዜ ጀምሮ ነው። ተቀድመሃል። ብዙ ሰው ቀድመዋል። ልክ ነው። ትክክል ነው። ሰራላ አናጺነት ትክክል ነው። ሶስት ሞያ ነው እጅ ላይ ያለው። ብዙ አለኝ ብዙ አለኝ አለ ብዙ። ግን መስራት አልቻልኩ አልቻልኩ። ዛሬ አፈረስኩታ። አሜን ካልክ ትገር ለኢየሱስ አጨብጭቡ ለጌታ ክብር። ብዙ ጊዜ እናገራለን የትኛውንም ችግር ይዛችሁ መምጣት ትችላላችሁ። ይዞ መሄድ ግን ይዞ መሄድ ነው። ለተንበይ ዛሬ አሜን። እቤት ያለ ችግር ጊዮን ላይ ተቀበረ። አላችሁ ወይ? አሜን ያለ ሰው አንተው ይሄንን ቀለበት ትፈልጋለህ? ተደግሞበት አልፈልገው። ወፈር ያለ ጠይም ሰው? አዎ ትክክል ነው። ወስዶ እጅ ላይ እንድታረግና በቃ ስራው ያንተ ነው አለ። አቤት ቃበህኩ። በቃ በመድር ላይ እንዳንተ ሀብታም አይኖርም ነው ያለ አይደል? አዎ ትክክል። እቺ ነገር እጅ ከገባ ጊዜ ጀምሮ ያ ጠንቋይ እጅ ካስገባ ጊዜ ጀምሮ መከራ ውስጥ ነው የገባው። ትክክል ነው። እዚች ላይ እዚች ላይ ስራቱ ይበጠበጣል። ስራቷን አስሮ ቁጭ አረጋውታል። ኢየሱስ ዛሬ ኢየሱስ ዛሬ ፈታው። ጡና ተፈትቻለሁ በላዴ አንተስ ቼና ታካሮዶስ ፈረሰ በሉስ ካታልኩ በኋላ ተመልሼ ያረኩት ራሱ እንዲ ይሄንሱን ካረኩ ጀዋል በኋላ እንደውም ስራ ከናካ ተጠፋብኝ። ምን ይሻለኛል ብዬ የራሴ ወንድም ነው እዚህ ያለ የራሴ ወንድም ሳማክረው አይ ካላመንክበት ሂድና አፈርሽበት አለኝ። አፈር በማሸት ከዛ አሸው። ኢየሱስ ስም ነው የሚሰበረው። አፈርማ ይወለ እባብ እንኳን አፈር ሲልስ ነው የሚነሳ። አያችሁ ለሃያ አመት በየቤት ጥዬ አሁን በቅርብ አንድ ሁለት ወር ምናምን ቢሆን ነው ማረከ ጀመርኩት። ይወለ ይሄ እዚህ ላይ ያለ አንተ ክፉ ወጋውዛ አሜን ተይዛ አሁን እሱ ያልተናገረው ነገር አለ። እኔ አየሁት እዚህ ጠንቋይ ላይ ይወለ 2000 ብር ዳለበት ጠንቋዩ ካንተ የወሰደው ብር አለ። ዛሬ ላስመልስ ነው። አሜን አሜን። ይሄ ብር ይሄ ብር ቀለበት አንበሳ አለው አይደል? አዎ። በይሁዳ ግን ደና ነህ? ደና ነህ አንተ? አዎ እሄዳለሁ ብቻ እንደ ሰው ውስጤ እግዚአብሔር ነው የሚያውቀው። ዛሬ ቀን ነው። ውስጤ እግዚአብሔር ነው የሚያውቀው። ቀን ነው በሉት። አሜን። የውል እኔ አሁን ይሄንን ማይቼ እፈታለሁ ክታባለሁ። የውል ዛሬ የውላችሁ ይሄንን ምንጭ እኔን ቀብቷል። እኔ እግዚአብሔር ነብይ ነኝ። ለሱ ክብር ስጡ ለኢየሱስ። በግልጽ ስትመጣ በግልጽ ነገር ሊሰራ እንደሆነ ጌታ ተናግሮኛል። ከዚህ ሌላ ጽሑፍ አለ እቤትህ የተጻፈ የተከተበ የተጅበጅማት በላስኪት የተተበተበ ጽሑፍ አለ። ይሄ ጽሑፍ ዛሬ መከነ። አሜን። ላፍርሰው? አፍርሰው አፍርሰው። ይፍረስ። አሁን አንተ ብቻ እንድትገኝ ነው ጌታ የሚፈልገው። ይፍረስ ይፍረስ። እስቲ ይፍረስ በሉ ይፍረስ። አሁን እዚህ ላይ ምን አለህ መሰለህ እውነት መሆኑን
አንደኛ ይሄን ስታረግ ሞገስ ታገኛለህ አለ። አላለ ብሎኛል። አዎ ሁለተኛ የሥራ በር ይከፈታል። እውነት ነው። ልክ ነው። እውነት ነው። ሰዎች ወዷል። አላለ ብሎኛል። አፈረስኩት። አሜን። እስቲ ጮና ፈርሷል ብሏል። ይገርም ነው። እንዴት አወቅ? ብርኩኝ ጌታ ጌታ የተሄደ ቆይ እኔ እንዴት ይሄን ራሻት ያቆ ጠንቋይ ቤት የጠንቋዩን መልክ እዚህ ጋር ገባ ገባ ይው ፊቱ እዚህ ጋር ያበራል ሰው እሳት ይብለው። ልክ ነው። ትክክል ነው። ከእግዚአብሔር የሚሰወር ነገር የለም። ለእግዚአብሔር የሚሰወር ነገር ምን አለ? ምንም የለም። ምንም የለም። ከኛ እንጂ ከሰው ከእግዚአብሔር የሚሰወር የለም። አንተ ይልፈላል ቆላፊ መንፈስ ቤት ተበጥብጧል። ቤት ሊከፍል ነው። ስራ ታስሯል። እንኳን ሞገስ ልታገኝ አቤት አቤት። ኢየሱስ ሞገስ ሰጥቷል በሉ ታጠቀ ኢየሱስ ክርማ ሞገስ እንጂ ፓራቲያኖሳ የገዛ ወንድም ነው ይዞ ሄደው። አዎ እሱ ነው ያደረሰኝ። ናን ይዳለህ ነው። አዎ ሰው ስራ እየቀማኝ አስቸገር ምን ይሻለኛል ስለው ሰው የሚሰራው እንደዚህ ነው የሚሰራው። ና መከላከያ አሰራም ደብሎ ይወሰደ። መከላከያ ሰው ስራ እንደኝ መከላከያ ኢየሱስ ነው። አሜን። አያችሁ ችግር የለም። እግዚአብሔር ይወደዋል። አዎ በጣም ነው የሚወደው። በጣም ነው የሚወደው። ለሰው ነው አይደል የመጣው? ለሰው ነው የመጣው። ፎቶ እዛ ጋር አስቀምጥ። አንተ አታውቅም እንጂ የእግዚአብሔር ፕሮግራም ነው። ጌታን ስለምትወድ ፍቅር ልብህ ስላለ በጣም ወዴት እንደምትሄድ ሁሉ ግራ ገብቷል። ትክክል ነው። ትክክል ነው። በቃ ቁጭ አርጎታል። አንተ መከላከያው ከልክሎታል። ዛሬ የከለከለውን በኢየሱስ ስም ሰብሬዋለሁ። አሜን። ለዘላለም ይሰበር። አሜን። እስቲ ተሰበረ በሏል። አሜን። ስራውን እየነጠቁ ሲከለክሉት ጠንቋይ ቤቴ ነው ወንድሙ ተመልከተው የሚያምር ቁጭ በሉ። የገዛ ወንድሙ አንቺ ተምብ እግዚአብሔር የገዛ ወንድሙ የት ይዞት ሄዳል? ጠንቋይ ቤት። ስራ አጣው። ስራዬን ሰው እየወሰዳ ታዲያ መከላከያ አታሰራም እንዴ? ምን ጠንቆላ የጠንቋዩን መልክ ከዚህ ቤቱ ስላሳይህ ና ይው ያ ሌዘር ያረጋው አየው እሱን አይደለም ይመስለው አይደለም ይመስለው። ትክክል ነው። እዚህ አካባቢ ነው ትክክል ነው። አሁን እኔ እዚህ ጋር ስጸልይ የሱ ስራ ሁሉ በሙሉ እስከዛሬ ያሰራው ፈረሰ። አሜን። ጡና ፈረሰ በላንዴ ፈረሰ። ላንተ ብቻ አይደለም እየመጡ የሚያሰሩት በሙሉ ፈርሶበት። አሜን። ትልቅ መጽሐፍ አለው። አሜን። ሰውየው ትልቅ መጽሐፍ አለው አውደ ንግስት የሚባል ከዛ ውስጥ ነው። ኮኮብህን ስምህን ወሰደ አይደለም? አዎ። የእናትህን ስም ወሰደ? ወሰደ። ልክ ነው። ልክ ነው። የክርስትና ስም አለ ወይ አለ? አዎ ወሰደ። ወሰደ። ዛሬ አፈረስኳ። አሜን። እስቲ ጮና ፈርሷል በላ እንዴ። ቅርልኝ ነው የሰራልኝ። ሲሰራልኝም አንተ እኮ ይሄንን ባታረግ ራሱ በየማንገዱ ብትን ያንተ ስራ ክፍት ነው፣ እግዚአብሔር ከፍቶልሃል። አንተ ዝም ብለህ ባታሰራ ራሱ ነው ያለ። ራሱ አለ። ራሱ ጠንቋይ። ዛሬ ለቀኩት። እስቲ ተነጥቋል በለዋ እንዴ። ተነጥቋል። እግዚአብሔር ምስክሬ ነው። ይኸውልህ ዛሬ ያንተ ቀን። አሚን፣ አሚን፣ አሚን። የዚህ ሰው ታሪክ ተሰርቶ ብቻ እናንተ ብትሄዱ በቃ። አሚን፣ አሚን። አጨብጭባችሁ ለጌታ እዚህ ቤት ጌታ አለ በደንብ። ይኸውልህ እግዚአብሔር ላያፈርስ አያሳይም። ከእኔ በበለጠ ሰባት እጥፍ አይናችሁ ይከፈት። አሜን። ዛሬ እቤት ምልክት ይሆናል። ዛሬ ማታ። አሜን፣ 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 አሜን። ትፈልገዋለህ አሁን? ኧረ እኔ አልፈልገውም፣ አልፈልገውም። ጌታ ትልቅ ነው። ዘርጉ እጃችሁን። አባት ሆይ አሁን ጸልያለሁ። አፒታይቱ ይቆለፈሱ። ዘነበ ወርቅ አካባቢ ያለው ጠንቋይ ስራው ይፍረስ። አሜን። ብዙዎች እንደሃ ያደረገ የብዙዎቹን ገንዘብ እየበዘበዘ የበላ ዛሬ ስራው የፈረሰ ይሁን። አሜን። የፈረሰ ይሁን። አሜን። እግዚአብሔር እንደዚህ ይላል፣ ከኔ ጋር ተጣበቅ ምርኮን እመልሳለሁ። አሜን፣ አሜን። መስራት እየቻልክ አልሰራህም። አሜን። እውነት ነው። እውነት አንቀህ ነው የተያዝከው። እውነት ነው። እውነት ነው። ይኸውልህ ጠላት አተህ ባዶ ሆነ ራስን እንድታጠፋ በዚህ ላይ ተደግሟል። ይኸውልህ ደብተራ ስዩም ማን ነው? ስዩም ስሙን እንኳን እንደዚህ አላውቀውም። ስዩም የሚባል ሰው ማን ነው? እግዚአብሔር ዛሬ የነሱ ስራ ሁሉ አፈረሰ። አሜን። እስኪ ፈረሰ በሉ። ፈረሰ። አሁን አንተ የትም ቸርች አይደለህም።
የትም አይደለሁም። ዝም ብዬ ነው ያው ተጠምቄያለሁ፣ አልፎ አልፎ እሄዳለሁ። በፊት እዚህ ጦራሎ አንነው ጦራሎች ሙሉ ወንኬል ነበር። ጌታ ሆይ በልስ፣ ጌታ ሆይ ዛሬ ዛሬ ምህረትህ በኔ ላይ ስለበዛ ይሄንን አይቻለሁ ሰይጣንን ጥንቆላን በብር ቀለበት የተሰራውን ድግምት ከዛሬ ቀን ጀምሮ ክጀዋለሁ አንተ የህይወቴ አዳኝ የህይወቴ ቤዛ መሆንህን ባፌ መሰክራለሁ በልቤ አምናለሁ ኃጢአቴን ሁሉ ይቅር በለኝ ና ወደዚህ ከኋላ ሰው ይሁን ማንኛውም በስሙ ላይ ይው ይወድ ይፍረስ ይው ይወድቃል አሁን ተመልከቱ የድግምት ስራ ቤቱን ያዘ ሄድ ከላው ላይ በኢየሱስ ስም ድግምት ውጣ ለቀቀውና ይሁ ተመለከቱ እግዚአብሔር ምስክሬ ነው ልክ ጥላ እንደሚነሳ ከላው ላይ ብድግ ብሎ ሲሄዳ ይሁን አሜን